የምታደምጡት ታዲያ ሳድስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። መነሻው 17 54 54 ለሀገር ውስጥ ደዋዮቻችን፣ ለበረራው ደግሞ ስካይፕ አድራሻችን ሸገር ዳት ኤፍኤም ሸገር ዳት ኤፍኤም ላይ መልእክቶቻችሁን አስቀምጡልን። ወዳላችሁበት ሀገር በራለን። ለበረራ እየተዘጋጀሁኝ አንድ ቴክስት ደረሰኝና የኢትዮጵያ ብሔራዊ ቡድን ተጫዋች ነበር በኃይሉ ቱሳ ዶክተር ይሉታል በቅጥል ስሙ ስቴዲየም ለብዙ ተጫዋቾችን በማዳኑ ያደመጥኳችሁ ነው። በተለይ በምሩጽ ይፍጠር በጣም አዝኛለሁ የሚል መልእክቱን አድርሶናል። እኛም እንግዲህ የቱሳ መልእክት እንዲሁ አድርሰንለታል። ወደ ኢራቅ ለመብረር እየተዘጋጀሁ ነበር። በሰላም ሰላም ነው ኢራቅ። በተለይ አዲስ አብራሪም ይዘናል ዛሬ የፍጹም አብሮ እና ያለው እና አዲስ ተሳፋሪ አብረን ከፊት ስለሆነ አብራሪ ነው አብራሪ ነኝ። እሺ እና እንደ ትላንቱ እንደ ሊቢያው እንግዲህ እንዳይጠለፍ ጥንቃቄ ያረከበ ተሪ ፍጹም በተፈትሾ ጥሩ ነው። አይ አምነዋለሁ እንግዲህ ጠልፍ ብቻ ነው ዛጭ ምንም ታው ነገር የለም። ወደ ኢራቅ ወደ ኢራቅ ነው ያልከኝ? ኢራቅ ናምራስቲ ኢራቅ። ሄሎ አቤት ሰላም ነው? ሄሎ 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 እግዚአብሔር ይመስገን። ኢራቅ ነን እያልኩኝ ነበር። ኢራቅ ነን ያለ ነው? አዎ ኢራቅ ነው። በጣም የሚገርማችሁ ነገር ከአንድ አመት ከስምንት ወር ምናምን ሊሆነኝ ነው ስሞክር ማለት ነው በየሳምንቱ ቅዳሜ እና ከአንድ አመት ከስምንት ወር በኋላ ነገኝሽ። በእውነት በጣም ነው የተደሰትኩትኝ፣ ቃላት የለኝም። ኤኒዌይስ በጣም ደስ ብሎኛል። ኢራቅ የት ከተማ ነው ያለሽው? ልናገር የነበረውን ነገር እኔ ያለሁት አሁን ወደ ባግዳድ ነው። ባግዳድ ሲባል እኛ በቃ የጦርነት ቦታ ሰላም የሌለበት፣ ኢራቅ ሲባል ራሱ አጠገቤ ያለው ደንግጧል ፍጹም ራሱና። ግን ድምፅሽ ውስጥ ምንም ነገር ሰላም ያለበት ቦታ ላይ ያለሽ ነው የሚመስለው እና እኛ ያለን ስዕል እና አንቺ ያለሽበት ቦታ የተለያየ መሰለኝ። እንደሚወራ አይደለም ያው ሁልጊዜ ኢራቅ ሁልጊዜ እንደሚሰማው ነው። ግን ኢትስ ኦኬ ጥሩ ነው ያለው። በስራ ነው ወይስ ከቤተሰብ ጋር ነው እዛ ያለሽ? እንዴት ነው ያለሽበት ሁኔታ ነው? አረ በስራ ነው። በስራ ነው የሄድሽው? ሄሎ ሄሎ። አቤት። የማዘፈን ይሁንልሽ። ይሄ ነበር ይሄን ብዬ ነበር ዘጋጃል። ዲጄ ናቲ እያዘጋጀልሽ ነው ይሄ ነበር ይሄን ዘፈን። እንደ ስለ ኢራቅ ነገሪን እስኪ ስላለሽበት ኑሮ እዚህ ላሉት ለሚያደምጡት፣ እንዴት አገኘሽው ሀገሩን? አንቺ ራስሽ ኢራቅ እየተባለ እንዴት ደፍረሽ ሄድሽ? እኔ 10 አመት ሆኖኛል እዚህ ስሰራ፣ ግን ያው 5 አመት ሙሉ ወደ ኢትዮጵያ ሰባት አመት ወደ ኢትዮጵያ አልተመለስኩም ነበር። በሰባት አመት የተመልሼ ኢትዮጵያ ሄድኩኝ። አሁን ደግሞ በየአመቱ መላለሳለሁ። ቤተሰቦችሽ ግን ኢራቅ ነው ያለሁት ምናምን ስትይ እኛ የተሰማን አይነት ስሜት ነው የሚሰማቸው ወይስ የተለየ ስሜት ነው? መጀመሪያ እንደዛ ነበር የሚሰማቸው። አሁን ግን ያው ለምደውታል። ኦልሬዲ በደንብ ስለምትልኪ ለመዱት። በደንብ ሲላክ ለመዱት። ለመዳላል። እንዴት ነው ግን ኢትዮጵያኖች አሉ ብዙ? አዎ አሉ ኢትዮጵያኖች። ማለት ያው የተለያየ ቦታ ቢሆንም አሉ ኢትዮጵያውያኖች። የርማል ታውቃለህ፣ አሊቢራ አንድ ዘፈን አለው፣ ጨሌ ወድቆ ሲበትን ብትን ነው የሚለዋል። እና ኢትዮጵያኖች የሚሌሉበት የለም እንደ ጨሌ ከበትና የሚለውላል። እኔ ግን እህታችን ከሳዳም በፊትና ከሳዳም በኋላ ኢራቅ እንዴት ነች? ህዝቡ ምን ይላል? እንደ ሁኔታው ነው። ግማሹ ሰው ይወደዋል፣ ግማሹ ሰው ደግሞ ያ ጊዜ ይሻላል ነው የሚለው፣ ግማሹ ሰው ደግሞ አሁን ጥሩ ነው ይላል። ግን ያኗኗሩ ሁኔታ የአሁኑ ሰዓት እንኳን ጥሩ አይመስለኝም ለዜጋው። ወጥቶ ለመግባት ግን ሰላም ነው? ከተማ ወጥቶ እንደዚህ ተመልሶ ለመምጣት እንደ አይነት ነገሮች እንደ እንትኑ ነው፣ እንደ አጋጣሚው ነው። ማለት ያው ሰርግ ብሎ አሁን እኔ ከምሰራቸው ልጆች ራሱ ኢራቂዎች ማለት ነው፣ ሰርግ ብለው ወጥተው ሲሄዱ ተሰናብተው ነው የሚመጡት። ላይመጡም ሊመጡም፣ ምክንያቱም ቦምብ ሞርታር ምን እንዲህ ካርቦምብ ምናምን ሊኖር ስለሚችል
እንዲ ስፔሻሊ ሆሊዴ ምናምን ሲሆን በቃ በጣም ያሳዝናል። ግን ያው እኛ እንወጣለን አንዳንዴ ከተማ ውስጥ ምናምን ገበያ ምናምን እንወጣለን። ግን ደህና ነው፣ ምንም ችግር የለውም። አይ በጣም ደስ ይላል። ከመልመዷ የተነሳ ደህና ነው ችግር የለም ብላለች። ግን በጣም ብለህ በዛው ልትቀር ይችላል እንደምታውቀው ማለት ነው። አሁን እንደምታውቀው ዓለም በሙሉ ሴፍ አይደለም ወር በየቦታው እኛ ጋር ብቻ አይደለም ነው ያልሽልሽ። ሄሎ ሚስተር። ሄሎ አቤት። አዎ አሁን ይሰማል። ቀጥይ። አይ ኢትዮጵያማ የተባረከች ሀገር ናት። እንደ ኢትዮጵያ የትም የለም። ግን ያው ዓለም ላይ ሁሉም ቦታ ያው ቡም ቡም አይጠፋም። ለምደዋለች። ወደፊት እንዴት ነው ግን የኢራቁ ኑሮ? መቼ ያበቃል? ወይስ እዛው ትዳር መስርተሽ ኑሮ ብለሽ ይዘሽዋል በኢራቅ? እንደዛ እንኳን እንደዛ አይነት ላይፍ የለም። እኔ በእርግጥ ካምፓኒ ውስጥ ነው የምሰራው። ያው ብዙ እንደዚህ አይነት ላይፍ የለም፣ ጀስት ስራ ብቻ ነው። ሌላም እንደዚህ አይነት ግንኙነቶች ምናምን የሚፈጠሩበት አጋጣሚዎች የሉም። የሀገራችን እንግዲህ ስንገባ ጠቅልለው የሚያስገባን ስናገኝ ያው ማቆም ነው እንጂ እስካሁን። ምንድን ነው ጠቅልሎ የሚያስገባሽ? ባል ነዋ። ያው እንግዲህ ይነገራል። የት ሰፈር ልጅ ነሽ? ጠቅልዬ ማስገባ ጠቅልሎ የሚያስገባኝ። ስለዚህ አጣማች ላይ እንፈልግላታ። ስለዚህ አጋጣሚ አይ ጠቅልሎ የሚያስገባ አይጠፋም እንዴ? አይ እስቲ በእናንተ ከተገኘ ጥሩ ነው። አዎ የሆነ ሰዓት ላይ እንግዲህ የሆነ ቦታ ላይ መጀመር አለበት አይደለ? ተብሎ ይታሰባል። ግን ጊዜ ሲኖር ነው። ግን ያው የኢትዮጵያ ሰዎች ደግሞ ሁሉም ባይሆንም ያው ከውጭ መጣህ ስትባል የሆነ በቃ በጣም የሚያተኩሩት ይዞ የመጣው ነገር ላይ ነው እንጂ የመጣው ሰው ላይ አይደለም። እስክጨርሽ ነው ይፈልጉሽ። ቻርጁ ላይ ነው ቻርጅ እንኳን መጨረስ አልጀምርም እኔ። ስለዚህ ስትመጪ እዚህ እጅ እጅሽን እንጂ ልብ ልብሽን የሚያይ የለም የለም። ግን አሁን አለ ደግሞ ባዶ። አሁን ግን የተነቃቃን ይመስላል። እነሱም ሲመጡ ቁልጭ ይላሉ። ገንዘቡን አፍ ነው ቁልጭ ቁልጭናል። አይ እንግዲህ እንኳን አደረሳችሁ። ምን ያስቅሻል? ፍጽ ልብ ልቧን ነው የነገራት። ቆልጭ ቆልጩ ፕላኑን የቢዝነስ ፕላኑን ያሳያል፣ በጀት ያሳይሻል። በባዶ እጁ ኢንቨስት ሊያደርግ ያሰበውን ይነግረሃል። ሀሳብ ይሰጣል ሀሳብ ይሰጣል። ስንት አለሽ ነው ጨዋታው? ከዛ ያው ነው እሱማ ያው የታወቀ ነው። ግን እንደዚህ ባይሆን ጥሩ ነው ማለት ያው እኛም ሰው እየፈራን እነሱም እያታለሉ ከምኖር እውነተኛ ሰው መቼም ይኖራል እንደ እግዚአብሔር ፈቃድ። ኤኒዌይስ እሱ ባለው ቀንማ ይመጣል። ታይም ሰዓቱ ሲደርስ ሁሉም ነገር እንደሚሆን እተማመናለሁ። ሚስተር ከኢራቅ እንግዲህ እንግዲህ ኢራቅና አዲስ አበባ መመላለስ ነው። በተረፈ ግን ሰይፍዬ በጣም ነው መወደ። በጣም ማለት መወደ ማለት ማፈቅር ሳይሆን ተገኘለት ብለን በስራይ በስራይ በስራይ። እሺ ቀጤ ዝም ብሎ ነው የሚስቁት። ኧረ ሳቁን ብየሳቁ ነው። አመሰግናለሁ ለአድናቆቱ። የሄለን በርሄ ልቤ ለሚመጣው እስካሁን ላልመጣው ግን ለህይወት አጣማጅሽ ብንጋብዘውስ ወይስ የተለየ ሌላ ዜማ ግብዣለሽ? አይ ጥሩ ዜማ ነው፣ ደስ ይለኛል። በሰላም ወደ ሀገርሽ እንድትመለሽ እንመኛለን። ባለሽበት ባለንበት ሰላማችንን ያብዛልን። እህታችን ከኢራቅ ባባይ ቻው ቻው። አመሰግናለሁ በጣም ባይ
እኔ መፈልገው ሄለን በርሄ በተጋበዘ ሞዝናናችን ስከለሊ 7 ሰዓት አብረነን እንታደምጡ ታዲያ አዲስ ነው ስፖንሰሮቻችን ተዝናኑ ያሉ ነው ካንጋሮ ፎም ቅዱስ ጊዮርጊስ ቢራና ድራፍት አብነት ክሊኒክ ግሬት አቢሲኒያ ፕሪጋት ጁስ አቢሲኒያ ውሃ አንከር ወተት ኮክ ስቱዲዮ ሶሊና ሶፋ መደወል ይችላልላችሁ ሶፋ ለማዘዝ በመገበያ ጠረጴዛ 0911223505 ላይ ታይሎና ኤቪ ናይት ክለብ በተጨማሪም ስቲፕ ላፕቶፕ ስቲፕ ታብሌት ታደሳልስን ስፖንሰር አርጓል ሩሚ በርከርም ኑና ነገ ከቤተሰቦቻችሁ ጋር ጥሩ ጊዜ አሳልፉ እየተባለ ነው ሄሎ ዲ ቀደም ሲል እንግዲህ ኢራቅ ነበርን አድማጫችን እንግዲህ ጠቅልሎ የሚያስገባ የለም ስል ነበር አሁን ደግሞ እስቲ ወደ ባል ሷንዳልሽ ደግሞ ከሌላ ካረብ ሀገር ከዱባይ አንዷ ደግሞ ቴክስት አረገችልን ወነቷን ነው ባሁን ጊዜ አዲስ አበባ ውስጥ ጠቅለሎ የሚያስገባ ሳይሆን ጠቅለሎ የሚጎርስ ብቻ ነው ያለው ሳሞዲያው ነው መልስ የሰጠችውና በየቦታው አዲስ አበባ የታማን ነው የታሙን አዲስ አበባ ነው እነፈሴ በጣም ታዲ ስለናንተ ነው እንዴ ነብት አንድ ፊልም ላይ ምን አይቻለ ድርቆሽ ልቆ ላፕቶፕ ይጠይቃላል እዛው አብሮ ድርቆሽ በላፕቶፕ እንዴ ድርቆሽ ይልካል ወደ አሜሪካ ከዛ ላፕቶፕ እንዴ አፈር በዱቄት እኮ እንደማለውጥ እንደማለት ነው ድርቆሽ ይወደዳል ይቀርታ ልቆ አልበዛም ልቆ የሚያቀ ይተዳደራ መሰለኝ በድርቆሽ ድርቆሽ ውድ እኮ ነው ይላል እስኪ በረራውን አንቀሳቅስ ቅድም ኢራቅ ነበርና አይደል ወራሪው ጋር አሁን ደሞ ወደ ተወራሪ ኩዌት ለምን አናመረው አረ እና ሰላም እንፍጠር ሽማግሌዎች እንሆን እንተሊዘን አው ወደ ኩዌት ነው እናመረው ሄሎ ሄሎ ሴፊዬ እንዴት ናችሁ ሰላም እንናለን ይመስገን አምላክ እንደተባለው ነው ኩዌት ነው ያለነው ኩዌት ነው ያለነው አው የት ከተማ ነን ኩዌት እንደሚያክሰው ኩዌት ከተማ የላት የሰፈር ስም ብቻ ነው አንድ ኩዌት የሰፈር ስም ብቻ የት ሰፈር ጅቡቲ ጅቡቲ የሰፈር ቀበሌ ስም የኩዌት ቀራ ቀደሰል ቀበሌ የሚላት ካዛንቺስ የኩዌት ካዛንቺስ አይ ጃብሪያ ይባላል ጃብሪያ አው ጃብሪያ ጫቤት አለው እና ጃኔ እንዴ ጃኔሹ ጫኔሹ ጃብሪያ ጃጃ ጫያረኩት እንዴ ጃብሪያ እንዴ ጃብሪያ ነው አዲስ አበባ ካሉ ከተሞች ጋር ከየትኛው ጋር መሳሰላል ጃብሪያ ቀበሌዎች ጋር ቀበሌዎች ጋር ከሰፋ አዲስ አበባ የለም ምንም ጃብሪያንም ይመስል ምንም አውነት የለም ማለት ይበቃ አይሆን በጣም ጽዱ ነው በጣም ያምራል እንጂ የለም ለምን ያለችን ነው ባለ ነገር ቻይኒኛው እንደዛ ነው ስለዚህ ሴም ሲምበለው ሴም ሲምበለው ቼን ላንቀጆ ነበር የማዘፈን ይሆንልሽ ያቪ ላቀው የኔ አበሻ የሚለው ያንቺ አበሻ ተገኘ እንዴ የኔ አበሻም አለ ግን እንዱ ለጓደኛ ለአንድ በጣም የምወድ ጓደኛ ልክ እንደው እንደሚላ ማየ እሱ ዘፈን ልጋብዘው ይሄ ወንድም ነው አው ወንድም ቀደም ከደው አፍሪካ ኖሮ ሄኖክ ይባላል አው ከኩዌት ለተኩሽ ነው ማለት ነው ደደው አፍሪካ ኃይለኛ ሚሳኤል ነው ደሞ ባላያችን ላይ ነው የሚያልፈው ወጭ ሰሜን ኮሪያ ዘራችሁ ምን ቢሳይልና እንዴ አይነት ግብዣ እኔ እንግዲህ 15 አመቴ ነው ሬዲዮ ላይ ስሰራ ከኩዌት ለደቡብ አፍሪካ እኔ አጋጥሞኝ ያቀር ይሁን መጀመሪያ የዩኤን ስም የተሰማ እስኪ ያደምጡናል ደቡብ አፍሪካም ስለሚሰማ እስኪ መልክትሽም በዛው አው ሄኖክ ይባላል እየሰማሁስ እስኪ በየዋ መልክቱን በዚሁ አንተ ጥሩ ወንድሜ ነህ የዘፈን ግብዣ ያስፈልጋል ጥሩ አበሻ ነህ እንዳንተ ጥሩ አበሻዎች ይብዙ ነበር ከዛ አብራቾ ነበር እንዴ እንዴ ልትልምት ይችላል ይሄ ከዚህ የተለየ መልክት አለሽ አይ ወደሃለው ጥሩ ወንድሜ ነህ ወንድምነት በዚህ ቀጥል ወንድምነት ለዘላለም ይኑር ፍጽሄን አናግረው ነበር ፍጽሄ ፍቅር አለው አረ አለው አለው ሚሳኤሉ ሚሳኤሉ ላይ ጫርፎያል ትራንዚት ያርጎ ይነጋ ያለ ነው እግዚአብሔር ይመስገን ሰላም አለን ይመስገን እንዴት ነሽ
በጣም ወደሃለሁ ማለት ወደሃለሁ ጀስት እንደዚህ ወደሃለሁ እንደቀደም እንደዚህ ስትዳኝውናም እሺ ቴንክ ዩ እንደውም ወደፊት ከፍቅረኛሽ ጋር ስትጣይ ዳኘኝ ብለሽ እሱ ጋር ምዳኝ ይመስለኛል ይዳኘኛል ይያኝ ይዳኘኝ ፍጼ አይቀርም ደሞ በጣም ጎበዝ ታዋኔ ነው የሚወጣኛ አንድ ቀን ያው መጥቼ ወዳደራለሁ ጎበዝ ነኝ ማለት ተሰጠኝ ነው ሌላ ነገር ያለኝ አይመስለኝ ብፈልግ አላገኘውም ግን እንዲህ ስለማመት አክት ባልሆንም ፊልም ባልሰራ አንድ ቀን ግን መጥቼ ብቃቴን አሳያለሁ የት ነው የምትሞክሪው ቤት ውስጥ ነው ቤት ውስጥ አዎ ቤት ውስጥ በጣም አሳይተሽ ታውቂያለሽ ለሰው ለሰው አላሳይም ግን ራሴን ቪዲዮ እየቀረስኩኝ ያየሁትን ነገር በዛው እንትን እላለሁ ኦንላይን ላይ ራሱ እኮ እንደዚህ አይነት ስራ ብትጀምሩ አረብ ሀገር አስብ እውነት ግን አሪፍ ሀሳብ ነው አሪፍ ሀሳብ ሰዎች ባሉበት ሆነው የትወና ብቃታቸውን በራሳቸው ስልክ እንደውም አሁን በመላው ዓለም ያሉ አንዳንድ ሰዎች በተለይ ማህበረሰብ ድረገጹ ለሌላ ነገር ነው የሚጠቀሙበት ጥሩ ላልሆነ ነገር እንደው ጥሩ ለሆነ ነገር እንደዚህ ታለንት ለሚያወጣም ነገር መጠቀም አሪፍ ነውና ጥሩ ሐሳብ ይመስል እየቀረጹ ቢልኩ ጥሩ ሐሳብ ይመስል ግን ሰው ፊት መተወና ለብቻ መተወን ይለያያል በርግጥ ካሜራ ፊት ባዶሬ ተወነ ሶፊት አይ እንጃ አክቲንግ ስልክ ተመስጠ ከምትሰራው ነገር ከሆነ እንጃ እነሱ ደግሞ መስፈርቱን ያውቁታል ግን እኔ ብዙ ጊዜ ለምሳሌ አንድ ተዋኒን የሆነ የምትሰራበትን አይና ራሴን ቪዲዮ አድርጋለሁ ራሴን ለማካበድ ምናምን ሳይሆን በቃ የሆነ ቀራረባለሁ ትንሽ የሆነ ቴክኒክ ነገር ነው የምትሉት እንደሱ አይነት ነገር እናንተ ብትሰጡኝ ደግሞ ሞሮ ሆናለሁ በተለይ ማሄ ብታገኝ እንደሱ ነገር እንትን እኛ ደግሞ እንግዲህ አሁን እንድትመጡ ነው በዛ ወጣችሁ እንድትቀሩ ስለማንፈልግ እንድትመጡ ወደኝ እንመጣለን የተውኔቱን ነገር ካነሳሽ በጣም ደስ ያለኝ ገጠመኝ እዚሁ ሸገር ላይ ሲናገር ሰማሁት ችሮታው ከልካይን ታውቂያለሽ አዎ አውቃለሁ እኔ ከተዋናዮች በጣም ነው የማደንቀው እሱን እና አንዴ ምን አጋጠመኝ አለ ቲያትር እየሰራን መልበሻ ክፍል ውስጥ ገባዋል እና የመጨረሻው ሲል ላይ ሽጉጥ ይዤ ነው ወጣዋል እና ሽጉጥን ቁጭ አርኩና ጸጉሬን በመስታወት መጀመሪያ አየሁትና አሪፍ ሆኖ መቀረብ ስላለበት ጸጉሬን ነካ ያርኩ ይያለ እንዴት እንደፈጠነው አላቀም በሽጉጥ ገብቼ ማስፈራራበት ቦታ ላይ አረጋባሉኝ አለ ዞር ታልኩና ዞር ብዬ ነው ገባውታለና ቆም ብዬ ሊስል ማበጠሪያ ያኛስ የመጀመሪያው ሰው ነው በማበጠሪያ ሰው የማረከ ያኛው ተማረከ ወይስ ታክ ምን አዛዋላኩ ነው የሚያምረው ትሪቱ የመጀመሪያው ነው እና አንዳንዴ ቲያትር ላይ ብዙ ብሶይንስ ሚኪ ማጋጥሞታል በየ ቲያትር እንደዚህ እየሰራሁኝ ያለ ሽጉጡ በእንጨት ነበር የተሰራውልና ቁጭ ስል ሽጉጡ ተሰበራል ስለዚህ በሽጉጥ እንዳላስፈራራ አለ ሽጉጥ ተሰብሯል አለ ሄጂ ባንቄ ላንተ እንደውም ሽጉጥ አልተጠቀም አንቀንም በነገራችን ላይ ቲያትርኛ መሆን ማለት የሚፈጠሩትንም ነገሮች መቀየስ መቻል ኢምፕሮቫይዝ ማድረግንም ይጠይቃል ይመስለኛል ድንገት የፈጠራ ያስፈልገዋል እታችን እንጂ የተጠናውን ብቻ ነገር መናገር አይደለም ተከክ እና በተለይ ብዙ ቲያትረኞች ቲያትር ላይ የሚያጋጥማቸው ብዙ ነገር አለ እኔ ብሔራዊ ቲያትር እንደዚሁ ከሞተ በኋላ ወድቆ ማለት ነው አጠገብ ያሉ ሰዎች ግርግር ሲፈጥሩ በተኛበት አቧራ ፍንጫ ውስጥ ገብቶ አስነጠስ ብድግ ብሎ ማለት ነው እንደውም መነስለል ያለ እሺ ነገር ብሎ የተኛ ሰው አላለ እና ህዝቡ ዋ የመጨረሻ የማማቱ የመጨረሻ አስነጠሶ ሞተ አቧራ እና ይሄ ሰውዬ ያው ምን ብሎ ኢምፕሮቫይዝ ሊያደርግ ይችላል ኧረ ቀበሩኝ ከማለት ውጭ ሳላዛጋ ቀበሩኝ እህታችን የዘፈን ግብዣሽ ተዘጋጅቷል ለማለማይ ወደፊት ፍጹም እንደሚለኝ ከሆነ አሪፍ ተዋናይት ይወጣሻል ሴት ተዋናዮች በቁጥር በጣም ትንሽ ናቸው አዎ እንግዲህ መጣላችኋል እና ይልን የዘፈን ግብዣሽ እንቀበል ለማለማይ ሁን ለሄኖክ ብያለሁ ሄኖክ ደዋ አፍሪካ ለሄኖክ ብቻ ደዋ አፍሪካ አዎ ባባይ ቻው
የምታደም ተታደስ አዲስ እና የገና ባል መዳረሻ ነው። ስቱዲዮ ከመጣፋችን ላይ ከማለላ ኮከቦች አንዳኛ የፕሮግራሙ ፈጣሪ ነው ፍጹም ያስፋው አጠገባችን ነው የሚገኘው። በመላው ዓለም ያላችሁ ተደሰር ሰርማጮች እየደወላችሁ እንግዲህ ለፍጹም ጥያቄ ካለ ረዳት አብራሪ ስለሆነ ዛሬ ከዛ ውጪ እንግዲህ ቀደም ወራሪና ተወራሪ ጋር ነበርን። ታዴ ከፊት ሆኖ ወዴት እንደሚወስደን ይንገረንና እንብራል። እስቲ እንግዲህ ወዴት እንደምንሄድ እኔ ማላቀው ወደ ቺካጎ ግን ይመስለኛል ሳስበው ቺካጎ እንደዛ ከሆነ ኢራቅ ወረረች ኩዌት ወረረች ከዛ ቆመ ጀመራ ፈጥራ ያደረሰችው አሜሪካ ግን ደግሞ ታቃለች ቺካጎ በግድየ በእንትን ከባግዳድም ትብሳለች ይባላል። እና ሄሎ Hello. Hello. Hello, Chicago. Abet, abet. Man in the bell. Abet. Abet, hello. What's up? Nagar? Yes, man, I'm man in the bell. Ne, Meron. Meron ke Chicago, no? Itali? Oh. ያ ተከከረ ስለማምታታው አይደለ? ብርዱ እንዴት ነው ቺካጎ? ብርዱ እንግዲህ ነው አሁን ገና 3 ቀን ከአገር ቤት ከተመለስኩ ግን ያው ይበርዳል። ወይ ብዙ ነበርሻ? አው እናንተ አልገኛላችሁ አረ ሩጫው ላይ ሁሉ ነበርኩ አልገኛላችሁ እንጂ ታላቁ ሩጫ ላይ ሽልማት አንሸልምን ብላችሁ ነው አይደለ ፈርታችሁ? ያስ መጨረሻ ስለገባን ነው እንጂ ነበርን እኮ አስመሰለባችሁም እንደፈራችሁም። አዎ የማዘፈን ይሁን ሜሮን ያ ወንዴ ማካዲሶ ፕሊስ እንዘጋጃለን ምንም ችግር የለም። ክሪስማስ የሚባለው በዓል ዛሬ መሰለኝ አሜሪካ ውስጥ የሚከበረው ዛሬ ነው ነገ ነው? ነገ መሰለኝ መሰለኝ ስካለሽ እንደኛው ነሻ ነገ ነው የሚከበረው። አይኔ ወደ እናንተው ነኝ እኔ። አገሩ እንዴት ነው ክሪስማስ ይከበራል ሲባል በጣም ይለያል ይባላል እና እንደው ቺካጎ በላይት አሸብርቃ ምናምን ያለውን ስሜት እስኪ እንደው ሰል ሲጭ እሱማ ምን ጥያቄ አለው ምን ተረጥራለው በቃ በመብራት ቀንም ለሊቱም በመብራት አሸብርቃ ነው ቀንም ለሊቱንም አጣቀው። ለዚህ የገና አባት እንደገና አባት ግን አሁን ኢትዮጵያውያኖች ሁለቱንም በዓል ያከብራሉ። በአሜሪካን ሁለት ገና ነው ያለው? አዎ ያከብራሉ። የሚያከብርም ይኖራል የማያከብርም ይኖራል ግን በብዛት ያው ያከብራሉ ብዙዎቹ ያከብራሉ። የወንዲ ማክን ዘፈንን ጋብዝሽ ለማለማ ይሁን እኔ ለመላው ለሁሉም ለኢትዮጵያ ህዝብ ለከሌ ነው አለም ለመላው ህዝብ እናመሰግናለን። መልካም በዓል ብለናል ለኛ ገና ይሄኛውን አይደለም ለሚመጣው። አዎ እኔ ማይ ባባን እንደ ባዳም በእንጀኔ ሞደዛ ነኝ አይዞ። መልካም ምሽት ባባይ ቻውታችን። ወንዲማክ አዲስ ዘፈን የተባለና አዲስ ዘፈን አውጥቷል እንዴ? ወንዲማክ አው እጅ ወደ ላይ የሚላስ አዲስ ጥላ ዜማ አውጥቷል። የፖሊስ ልብስ ለብሶ ነው ዩቲዩብ ላይ አውጣ ይነና አልበ 63749 ሰው አይቶለታል። እኛ ስናጫውት 50ኛ ማለት ነው። እጅ ወደ ላይ ወንዲማክ እንግዲህ ከቺካጎ አስደምጡልን ተብለናልና በንጋብዘው ምን ይመስላል? እኔም ገና አልሰማሁትምና ከሰው ጋር ነው አብረን እንደስማው። እጅ ወደ ላይ አዲሱን የወንዲ ማክን ዜማ ተጋበዙ። ፕሮግራም ታዲያ ሰርቪስ እስከ ለሊት 7 ሰዓት አብረንን ሄሎ ዲ እየተባባልን ነው። ደውሉ እንጂ እጅ ወደ ላይ ዜማ መጠሪያ ነው። ወንዲ ማክ አዲስ የለቀቀውን ዜማ ከቺካጎ አድማጫችን ሜሮን ባካችሁ አለችኛም ጋብዝናት ከሷ ስለጋበዘችን የሰማሁትና አሪፍ ዘፈን ነው ፍጹም እንደው ስትንቀሳቀስ ነበር። አዎ ገና ነው ሰዓቱ እያለ ነው ግን የኛ ሰዓት እያለቀ 30 ደቂቃ አካባቢ አለን። እናንተም የሆነ የተለያዩ ጥያቄዎች እየመጡ ነው። ቅድም አድማጫችን በተለይ ውጭ ላለ ነው የሆነ ድል ቢመቻች ምክንያቱም አሪፍ አሪፍ ኩቶዋን በየቦታው አለ ግን ሌሎች ስራዎች ላይ ነው ምክንያቱም ስደት ላይ ሆነ የኪነ ጥበብ ስራዎችን ማከናወን በጣም ይከብዳል። ሚገርም ትልልቅ ተዋናያን የተባሉትም ከስደት ጀርባ እንግዲህ ያው ስትሄድ ልትሰራ የምትችለው ስራ ወይ እንደው እድሉ ካለህ
ጎን ለጎን ያገር ውስጥ ስራዎችን ስትሰራ ያገር ውስጥ ወይ ፊልሞችን ወይ ተውኔቶችን ነው እንጂ እዛ ስትሄድ ልትሰራም ትችለው ሌላ ነገር ነውና ከዛ አንፃር እንደው ታለንቶቻችንን እናወጣበት ይሁን ነገር ፈልጉ እየተባልከ ነው እስቲ እንግዲህ እናመቻቻለ እናመቻቻለ ነው መለኮከቦች በ አቡ ዳቢ እኔ ልጀምር ብዙ ጥያቄዎችን ይቀርቡልናል በነገራችን በተለይ በአረብ ሀገራ አሉ ብዙ እንግዲህ እናውልን አቅም አሰባስበናል እንሄዳለን ካሜራማን እኔ ያለው አይዞ እንሄዳለን ስትሉ እኔ ደግሞ የሆነ ቦታ ሄጄ አረፍኩ ይታወቃል ምንም አውቀው ነገር የለም ሄሎ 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 ማን እንበል ማን እንበል ሄሎ ድምጹን ትንሽ ሬዲዮኑን ቀንሱት ከኛ ጋር እንድናወራ እሺ አሁን ሲሰማን አሁን ይሰማናል ማን እንበል ሚኪ ባላለው የወንዲ ማክ ማኔጀር ኖ ሚኪ ሰላም ነው ከየት ነው ሚኪ የምደውለው Hello, Mickey. ሙሉ በሙሉ ድምጹን አጥፋው የኛን ድምጽ አጥፋው ካንተ ጋር ያለው ምንድን ነው ሬዲዮውን ቀንሰው እና በሄድፎን ብቻ አናውራ ምንም ያ በስፒከር አትስማም በሄድፎን ምንም ሬዲዮ ምንም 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 ነው ሬዲዮ የለም አጠገበራ ግድ እሺ እና እንጫወታውን የት ካናዳ ነው ካናዳ ነው አሜሪካ ነው ያለው ካናዳ ነው ያለው እንዴት ነው ብርዱ እንዴት ነው? አንድም ወቅቱ የክርስማስ መሰለኝ አይደል? አዎ ክርስማስ ነው አሁን ኢቭን ዛሬ ከሰዓት ላይ ነው። ሞቅ ሞቅ እያደረገን እየጠበቅን ነው። እስኪ አስቃኝን እንዴት ነው ክርስማስ በካናዳ? ክርስማስ በካናዳ እንግዲህ ያው ከብርዱ ጋር አሪፍ ነው። ሞር የፋሚሊ የሚገናኝበት ጊዜ ነው። ሁሉም ከሰራ ነው አንድ 3 4 ቀን ኦፍም ይወስድበት ጊዜ ነውና ደስ ይላል ያው ፋሚሊ ብዙዎቹ የምትገናኝበት ከወዳጅ አዝማዶች ከልጆች ጋር መታሳለፈ ደስ የሚል ነው። አሜሪካስ በብዛት ይሄን ወቅት ተጠብቆ ኮንሰርት ሙዚቃ ኮንሰርቶች ይዘጋጃሉና እናንተ ጋርስ ሙዚቃ ኮንሰርቶች አሉ እንዴ? ብዙ ጊዜ ያው ሙዚቃ ኮንሰርቶች ይሰራሉ። በአሁኑ ግን ጊዜ ግን ትንሽ ቀዝቀዝ ብለዋል። ያው ኒውዮርክ ላይ ምናምሻ ካናዳም ባይሆን ያው ካናዳም ይሰራል። እዛው ካናዳ ውስጥ ማለት ነው። ስለዚህ ያው ኮንዲ ማጋ አዲስ ስራ አላችሁ? ኮንዲ ማጋ ስራ ብዙ ስራዎች ይዘረጋናቸው አሉ። በቅርቡ እንግዲህ ያው የምናቀርባቸው ነገሮች ይኖራሉ። አሁንም አዲስ ሲንግል ከትናንትና ለቋል እጅ ወደ ላይ የሚል ማለት ነው። አሁን እያደመጥነው ነበርና ወንዲ ማጠገቤ ይገኛል። ኖ እስቲ እናናግረው። እሺ። ሄሎ ሄሎ ወንዲ ማክ እንደምን አለ? ሰላም ነው ታዴ። ሰላም ነው ሰፍሻ ፍሴ። እንዴት ናችሁ? አለናለን። እንዴት ነው ከዚህ ሄደ ብርዱን ቻልከው? ያው እንግዲህ እስከ ቻልኩት ቺ እንግዲህ በሚቀጥለው ሳምንት አልቻልኩም ብዬ ልመጣ ነው እንግዲህ። እስከ ቻልኩት ቺ ይዋሉ። ከዚህ ለሄደ ሰው ይከብዳል ይባላል ማለት አሁን ታይት ሁሉ ይደረ ወንዶች ታይት ያረጋሉ ብርዱን ለመቋቋምና አሁን ታይት አርገህ ነው መጣ? ኦ ነው አላር እስካሁን እንግዲህ እጅ አልሰጠውኝም እንግዲህ እስካሁን እጅ ወደ ላይ ያልከው ብርዱንም ነው። አዎ እጅ አልሰጠውት ለብርዱም ጀምር ነው። አይ በጣም አሪፍ ነው። ለነገሩ እዚህም እኮ ከባድ ብርድ ነው። አዎ ሰዓቱና ማታ ላይ ትንሽ ጠንከር ብሏል ሰሞኑን። እንደውምና እጅ ወደ ላይ ማን ሰራው ሙዚቃ ከነበሩን ወንዲ? ጆሮላይን ሄኖክ ነጋሽ ሙዚቃ ከነብሩን ግጥም ዜማ ሁሉ ነገር እሱን የሰራው። የኔ አስተዋጽኦ ያው ማዜም ነው። ማዜም ዲ ብዙ አስተዋጽኦ የሄኖክ ነጋሽ በዚያ የያዝ ግን አልበም ብዙ አስተዋጽኦ የሄኖክ ነጋሽ ወንዲ ነጠላ ዜማ የጣፈጠ ይመስላል። ሆነ አንዱም አመጣጤ ያው አልበሞችን ያው ወደ ግማሽ አካባቢ ደርሷል። እሱን ወደ ማጠናቀቁ ነው አሁን በሚከተለው ሳምንት
አዎ ተመጣጣለ አዲስ አበባ ትገናኛለን ነው ገባለሁ አዲስ አበባ ገባለሁ እንቀጥላለን እንግዲህ በሰላም እንድትመለስ እኛም ተመኘ ለአድናቂዎች በአጠቃላይ ምን ማለት ፈልጋለሁ ወንዲማ ከካናዳ በጣም ያው እንግዲህ ቃላት ያጥረኛል ያው ሰርተህ አንድ ነገር ዘርተህ ያፈራልህ ነውና የኛም እንግዲህ ያው እንደ ገበሬ ብትቆጥር ራስህ እንደ ገበሬ ብትቆጥር ያው የሚያፈራልኝ የሰው አቀባበል ነው ሰው ጆሮ ደርሶ ተቀባይነት ሲኖረው ነው እና ሰው ተቀብሎ ይሄ ነው ቦታ ብሎ እዚ ጋር ስላደረሰኝ ሁሉንም ለኢትዮጵያ ህዝብ ለማመስገን ወዳለሁ መልካሙን ሁሉ እመኝላችኋለሁ ፈጣሪ ከነሱ ጋር ይሁን ነው ብለው እንግዲህ መልካሙን እኛም ተመኝተናል ሁለታችሁንም አመስግነናል ባባይ ቻው የብርድ ነገር ያወራን ነበርና በጣም የሚገርም አሁን ምናልባት ውጭ ሆናችሁ ለኛ ሀገር ብርዱ አይገባን እንደውም አንዴ ምቼም ጨዋታ ያቃል ብርሃኑ ተዘራና ታደለ ሮባ ጀርመን ሄደን በጣም በዚህ ወቅት ነው እና ፍልፍታ ሙዚቃ ቀናባሪው ሰብሰብ ብለናል አለ ከአዲስ አበባ የሄደ ነው ለብርድ ምንም ወቀት የለንም ማለትና ታደለ ነው የሚነግረኝ ኪቦርድ የሚጫወተው ልጅ አብረን ቆመን ብርድ ላይ ያወራን አለ ቀስ እንዲሳየው አለ ቀጭን ነገር ከዚህ ካፍንጮ ትወርዳለች አለ እና እንዴት ልበሉ እንዴት ልንገረው አለ እና ቀስ ጠጋልኩና አረ ካፍንጫ ስር ፈሳሽ ስታደለ ነገር እኮ ነበር ያንተ ናይቼ ከንዳለ ተዝረክርከዋል እንዳላው እና ብርድ ሲሆን በተለይ ከዚህ ስትሄድ ምን ማድረግ እንዳለብና እንደሌለብህ አጣቀም እና ሰውነት በጣም ከመደንዘዙ የተነሳ ካፍንጫ ውስጥ እንኳን ፈሳሽ ሲወጣ አጣቀም በነገራችን ላይ እንደዚህ በጣም ብርዳማ የሆኑ አካባቢዎች ቆም እንደዚህ በጣም ከፍተኛ የሆነ ጭንቀት ስትረስ ለሚፈጠር ራሳቸውን የሚያጠፉ ሰዎችም ቁጥር ከፍ ያለ ነው የብርዱን ጽናት በዛ ነው የምትረዳው አንዳንዴ እስከዚህ ድረስ አስበዋል ብርዱን መቋቋም አቅተኝ እንዴ ባልኖርስ እስከጥል ድረስ እናድር ብርድ አስቸጋሪ ነው በጣም ከባድ ነው ግን አንዳንዶች እንደውም ከሙቀት ብርድ ይበርጣሉ ምክንያቱም ሲበርድ ትለብሳለህ በጣም ሲሞቅ ምን ታረጋለህ ቆዳህን አታውልቅ ከባድ ነው ለነገሩ እንደ ተፈጥሮ ይለያል እንደ ሰዎች ተፈጥሮ ይለያል አንዳንዶች ከቅዝቃዜ መኖር የሚከብዳቸው አሉ ሙቀት ደግሞ ነፍሴ ነው የሚሉም እንዲያጋጥመዋልና አሁን እዚህ ካለንበት ስቱዲዮ ያበረዶሽ እዚህ ሞቅ ነው ዮንዲ ማክንስኪ ገና መች ተነካና ምክንያቱም ገና ተኩል እኮ ነው ደውሉ በረራው ይቀጥላል እስከ ለሊት 7 ሰዓት አብረነን ሸገር ላይ ታዲያስ አዲስ የምታደምጡ ታዲያስ አዲስ ነው በያላችሁበት ጥሩ ጊዜ ነው የምንመኘው ሄሎዲ ይወዳላችሁበት አገር ብቅን ላለን ከ1900 በላይ ደዋዮች በአሁኑ ሰዓት መስመር ላይ አለን የሚለን ከዚህ መሃል የቱን አቅርቦ የቱን አገር መርጦ ለማረፍ ራሱ ከበድ እያለ ነው ወደ ቤሩት ለማረፍ ነበር ጥረት እያረኩ የነበረው ግን አልቻልኩኝም ተቆራረጠብኝ ተሻጋገርኩና እስቲ ጎረቤት ናቸው ቅርብም ናቸው ይሄ ወደ ኩዌት ተመልሻለሁ እዛ ጋር እንደ ኩዌት ደጋገምክ እዛ ቅድም የረሳሁት ዕቃ ነበር ለመመለስ የመጀመሪያው ፓይለት ዕቃ ነው ዕቃ ረሳሁ ሄሎ ሃሎ እውነት ነው እንዳለው ቤሩት ነን? ኩዌት ነው? ኖ ኩዌት ነው ያዘፈው። ማን እንደበለታችን? ሃና ባላለኝ ከተሰፊ የማዘፈን ይሁንልሽ። ሄሎ ሃና እንደናክ? ቆራልባል? ሄሎ ፍቅር አዲስ አቤት አይሰማም? አሁን ይሰማናል። የፍቅር አዲስ ምንም ይለው ዘፈን ይነልሽ? መስክር ይዘጋጃል። ስለምን እናውራ ሃና? ኦኬ ወይኔ ስለ ኩዌት ብርድ ስለ ኩዌት ብርድ ብርድ ነው ብር ብርድ ሴፊ ብርድ እናንተ ጋር ምስኖ ምናምን አለ እንዴ በረዶ አለ እንዴ ወይኔ ብርድ እንደው ማለት ቢቻልና ሌላ ስራሱ ቢሰጠው በቃ
برد ميلو راسو هاي قلزو بتاي بطام نو يبردو او بزي لديك مو عنداند بردال مليش عطا قبي سوكال مي بارر ما يسمى عنداند بردال بيكاد موسي هون يبلت مي برد عنداند بردال بات انت مي بارر واو اوناتنا اوناتنا سيفي يتين يو بردنو عنشي ناسا اندو ياس چكرش بات انت مي بارر أنا بزو نقر تدى مامرو بينينا بيتاين النتو منامو عندي لي تدى مامرنا بك مدرشا ساتين بيتاين سنزي بسو بيباررونيا لقل يا زاتمانتنا عندان دبردال بقا بيباررال عندان دبردال كالتاك أفا ماي بك يسوى كالتاك أفا يسوى كالتاك أفا ميلو منام متاكو نقران عاليشا عاليشا تدرار ببين بيتاين النت عاليشا هانا من عينتو نو ينجي برد انجد عيسما؟ عيسما لنا فسي فسي يعني بمتاقف اسكا زاري چلشو نبر عم بكربن ايدو ويسن دين نولي نو عيسان يعني توبيان يعني لو جم بك اندوم تلانتنا نزاري زگت ترگوين يعني دم تراسو سي تفاني ترش سي چمر بين يعني بردو مالت نوما ايسما كونا رس النگاريو عطس گين بيو يعني اگن بمتاقف بمتاقف ميتافا برد لذي سمست كتبال ني انقلال انقلال انقلالاي برد انقلالاي برد متاقف مندن متيو اسكي زي سماش يونال كو لمندن يزغاش دمو اي نتورك يونال زكتين سار نتورك انا واش نشال دزا بلا الناس انغستال هولات كان مولو ለማጣላት ሁለት ቀን ሙሉ ኔትወርክ ስለሰራ ነው ከኛ ጋር የተገናኘሽ? አይ እሱ ጋር ይሰራማ እሱ ጋር ኮኔክሽን ማለት ስለላ አረ ሰፋት እንደው ስለ ይበቃኝ ራስዋ ብርዳል እንደገና ስለዘጋት ስታባብስ ማለት ነው ማን ተጣልታ ብትመጣች ልጅ አሁን አታስታርቅ አስታርቃ እንደ ጥሩ ሽማግሌ ነኝ ምን ያህል ጊዜ ሆነሽ እዛ ለነገራት ተማም እኔ አሁን ኢሳብ ይሰራሽ ነው አይ ተቋርጦ ኔትወርክ ሁለቷን ነው አሁን ተለብኝ አይደል ምን ያህል ጊዜ ሆነሽ 6 አመት ልጨርስ ነው አልኩኝ ፈልሰማከኝ ተቋርጦ ነበር አልሰማም ነበር መሃል ላይና በቃ አልደወለውም በኔትወርክ እንደሆነ አረጋግጠናል አይ እኔ ከመጀመሪያው አምኜ ተቀብያለሁኝ ምስክር የፍቅር አዲስ እንደው ስሙን ንገሪን ተጨማሪ መልእክትም ካለና አስተናግድና እንደው አብረን እንጋበዝ እሺ ግን መጀመሪያ ፍጼና እንደምለው ነገር አለ እሺ ሄሎ ፍጼ ወይ እየሰማው ነው እሺ የሚገርምክ ነገር የሆነ ጊዜ በሊቢያ የሞቱት ወንድሞቻችን ተዝልሃለ? አዎ። አይሰማከኝ ነው? እየሰማው ነው። አስተውሰዋለኝ። ያ ኦኬ እና ከነትጂ ጋር እንግዳ ሆነክ ያነበብካት ግጥም? አዎ። እጅግ በጣም ውስጤን የሚነካው ኢቭን አሁን ድረስ እሰማዋለሁ የሆነ የሆነ ሰዓት ላይ በጣም ነው ማለቅስበት። እና በቃ እኔ እንጃ ከዛን ጊዜ ጀምሮ ነው ውስጤ የገባከው ማለት ነው እና በጣም አድናቂ ነኝ በጣም የእውነት ማለት ነው እና ቴንክ ዩ ያለው ደግሞ እግዚአብሔር ያክብርልኝ ወደ ዜማ ግብዣሽ እንሄድ ለማ እንደው ማለት የምትፈልጊው መልእክትም አንድ ላይ ይቀርብና ቶሎ መስከረን እናድምጠው እሺ ሰፊ ቆጥኛ እሺ ባላል የኔ ፍቅር የኔ ናፍቆት በጣም እንደምወድክ ታውቃለህ እና ጥፍት ወለከብኝ በጣም ናፍቀኛል የኔ ፍቅር ወድድ ነው ማለት ባይኔ ስክሩ እሺ ባይኔ መጣ ነው ለማለት ፈልከው ባይኔ ስል አሁን ባይኔ መጣ እንት እንት ለፍቅር አይደል አትምጣ በቃ ታውቀው ታውቁት ምልህ እንደ ፍቃድ ይዘፈት ለማለት ለዛውም በመስከር እንዴት እንት ያው ደሞ ሰው እየሰማ ይመስከር ማለት ነው አዎ በጣም ብዙ ሰው አለ እማኝ ባለበት ፍጽ የገነ እስከለሊቱ 7 ሰዓት እንደ ቁጭ ብለ ታቃለ አዎ አልተኛም ምን ይበነጋ ይግዚ ሰው አይደለም በግዚያ አልተኛም አልተኛም
ስንሳትም በጊዜ አልነቀ ይሄን ወድጄ ስንሳት እንደተኛ ከተባለ አባብዛኛው 78 ሰዓት አካባቢ ቆያለኝ ጧት ደሞ እስከ 3 ካራ ጧት አይ 3ም ባይሆን 2 ሰዓት ድረስ ናም 2 7 2 ነው የምትጫወተው ማለት አዎ 7 ለ 2 አሰላለፍ አሰላለፍ ታዲ ሰባተኛና አይ ኳስ ነው ኳስ ኳላንት ስለዚህ አልከበደህም ለማለት አይ አይከብደኝም ጉንፋኑ ነው እንጂ ትንሽ እሷንም ደሞ ላንተ አጋብቻለሁ ፍጽግኝ ዘው የመጣው ጉንፋን የምን እንደሆነ አልታወቀም በጣም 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 እኔ እንደ አይነት ጉንፋን አይቻላቅም ይሄንን አሁን በህዝብ ፊት ሰይፉ ጉንፋን ከያዘው እኔ ነው በቃ ሰው አይ ባተና ነገር ይዞ መጥቶ ይሆን አበባ ይዞ ይጠይቃል ጉንፋን ይዘ ተመጣል ምን ይገፋኛል ምን ይሄል ይድ ነው እኔም ያው እንግዲህ አብርሃም የምትኖረው እኔም ከሰው ተቀበየ አቀበላል መቀባበል ነው መቀባበል እሽታ ነው ነብነ ሳምንት ካልገባው እንግዲህ እድሜ ለፍጹም ተመጣና ይሸፍናል ቃል ተገኘ ማለዳ ኮከቦች ወደ መጨረሻው ዙር እየመጣ ነው እንደው ትንሽ ነገር በልስኪ ማለዳ ኮከቦች አሁን እንግዲህ ቀጣውን ዙር ፈተናውን ሰኞ ደግሞ እንፈተናለን ተወዳዳሪዎቻችንን ቅድም ስለ ኢምፕሮቫይዜሽን እያወራ ነበርና ኢምፕሮቫይዜሽን ነው የምንፈተነው በጣም መዝናናበት ፈተና ይሄኛው ነው እንዴ ለየት ያለ ነው አዎ አንድ ጥንድ ጥንድ ሆኖ ነው የሚወዳደሩትና ጥሎ ማለፍ ነው አንዱ አንዱን ጥሎት ለማለፍ ነው የሚፎካከሩት እንደ ወዳጅም እንደ ጠላትም ነው እንግዲህ የሚጫወቱት ማለት ነው እዛ ጋር ስለዚህ አብረህ ተባብረህ ጥሩ ነገር ካልሰራ ውጤቱም አያምርም ስለዚህ አብረህ ትሰራለህ አንዱ አንዱን ጥሎት ያልፋልና በጣም በየሲዝኑ አነጋጋሪ የሚሆነው ፈተና ይሄኛው ነውና ግንም ጓጉቻለሁ ለማየት ለማየት ራስ እንደው ስራ ላይ ግን በጣም ብዙ ነገሮች አሉ ከልንም አይጠፋ አሁን ምን ብትቀኝ ከሾው ጋር ብትገናኝ ከሬዲዮ ፕሮግራም ጋር ወይ ከቲቪው ጋር ብዙ አለ ከጭንቅላት የማይጠፋና እንደዛው ነው አንተ ነው ልጠይቃ እንግዲህ ተጠያቂና አይደለም ብለን ይጠራ አለ እኔ አልኩት እኮ እኮ ተናገረ ልክ እንደዛ አንተ አንድ ምሳሌ ስጠኝና እኔ እናገራለሁ እኔ አይ እንግዲህ ከጠየቀኝ በጣም ማረሰው ሶሊ የምትባል ከአውስትራሊያ የመጣች ልጅ አውስትራሊያ ጋታለንት ላይ ቀርባ ሚገርም በቃ የቢዮንሴን ሄሎ ሚል ዘፈን የዘፈነች ልጅ ነች እሷን ኢንተርቪው ያረኩኝ ሁለተኛው እንግዳ ኃይሉ መርጊያ ይባላል ሙዚቃ የሙዚቃ ቀናባሪ ነው ኃይሉ መርጊያ ምን አለን ወደ ካሜራ ነው የመጣው ጋሽ ኃይሉና አኮርዲዮን ብታገኙልኛል አኮርዲዮን ብታገኙልኝ ከባንዱ ጋር ብሬ በአኮርዲዮን መስራት ፈልጋለሁ አለና የሆኑ ለካ ጠጅ ቤት የሚሰሩ ባላኮርዲዮን የኔ ፕሮግራም አዘጋጆች ሄዶ አናገሯቸው ሁለት ሰዓት ነሽ በቃ ቀረጻው ይሰጣታል ምናምን ተባሉ ገንዘብ ተነጋገሩ ቀረጻው ሲተጀመረ መሃል ላይ ቆማል ይቀጥላል መሃል ላይ ቆማል ሳቸው ሰዓታቸው ነው ያሉ ሁለት ሰዓት አልነበር የተባለው 3 ሰዓት ሆነ ማለት ነው እና እኔ እየሰራው እንደዚህ ኢንተርቪው ከኔሾ ከሷ ኩሾ ቀጥሎ ነው አቀናባሪው ኃይሉ የሚገባውና ከጀርባ ሰው ሲገባ ነው ያየሁት ኢንተርቪው እየሰራው ማለት ነው ቀናሰ ሁለት ሰዓት አላላችሁ ምን ያኮርዲዮን ሰውዬ ያከራዩን ሰውዬ ማለት ነው ህዝቡ እኮ ፍለ ፊት ያያልና ሁለት ሰዓት አላላችሁ ምንድነው እንቶ ፈንቶ ሲትያዩ ወደሷ እንዴ አነ ነገር አለ አንተ ጋር ምን አለ እንዴ ሲጠየቅ ተዝ አይለም እንጂ ብዙ ነገሮች ያጋጠማሉ አሁን ለማስተዋወስ ከብዳል ወርግጥ ድሮ ጋዜጠኛ ሆነን ፋና የገጠመኝን ላውራ ቴክኒሻን አሁን እዚህ ፊት ለፊት አላል እኛ እንግዲህ አድማጮቻችን እንደዚህ ሆኖ ምናምን አለን የመወያረስ እንሰጣለን ተመልካቾች ወይ አድማጮች ይደውላሉ ሄደ ስልክ ታናገራለ እንደዚህ እንዳው እንደናንተ ስልክ የሚያናገር ለብቻ አይመደብም ያለው እዚህ ታወራለህ እዛም ትሄዳለህ ዲጄናቲ ያላችሁም ዲጄናቲ ያልነበረ ነው እኛ እሺ እናወራና ሁለት ወነን ነው በርግጥ ምን ሰራው ስልኮቹ ስለሚጮሁ ሁሉ ተያይዘን ሄደናል ከዛ ስልክ እናወራለን ያው የመወያረስ ስለሆነ ሰው በረጅሙ ያወራል እሺ እሺ እና መሰጋ ይሄን ስትዘጋኝ ይጮሃል እንዴ ያረግን ይያለ በድንገት አንድ አድማጭ ደወለ አቤት ሄሎ ስን እንዴ ፍጼ ምን ሆናችሁ ነው ኦሮምኛ እየተላለፈ ነው እኮ አለ አማርኛ ፕሮግራም ነው እኛ እየሰራን ያለነው እና ኦሮምኛ አይ ተሳስተው ይሆናል ጌታዬ ሌላ ፕሮግራም እየሰሙ ይሆናል አረ እናንተ ጋር ኦሮምኛ
ከዛ አሮጭ ስገባ ስቱዲዮ ውስጥ ቴክኒሻኑ ይለዋል አልኩ አንኮራ ተከላቆ ነው ማለት ነው ከዛ ቻናል በትንክቱ ነው አይደለም በሪል ቴፕ ነው የተቀረጸ ፕሮግራም ነው የሚተላለፈው ስፖርት ነው አዎ ስፖርት ፕሮግራም አሁን የስፖርት ፕሮግራማችን ይከተላል ምናም ብዬ ነው የጣውት አልቆ የተቀረጸበት ሪሉ እንግዲህ ተወሰነ ከንዶች ጸጥልና ከዛ በኋላ የድሮው ነው በፊት የተቀረጸ ፕሮግራም ይከተላል ወሮ ከዛ ጋር ያወራ ማለት ነው ስለዚህ ዲጄናቲ ብዙ ነገር ነው ብዙ ነገር ነው የሚከላከለው ከዛ የሚያስቀው ቴክኒሻኑ ተቀጣ በዚህ ጉዳይ እና ደሙዙን ቀጥቶት ምናምንና በየሰብሰባው ለምሳሌ ሰሙን እየጠቀሱ አሁን እንደሱ ያንቀላፉ ምናም ይባላል ተቀጥቶ ቆልፏል ሁሌ ሰብሰባ ላይ ግን ይነሳል አንድ ቀን ግቢውስ ዛፋል ብድቃለ ስብሰባ አለ አበዛችሁ ታውን ወይ ስቀሉኝ ይሄው ዝጋፍ ነው ሰዱኝ ይሄ መጠኛት መጨረሻው አንዴ ካለፈው በኋላ የመደጋገም ነገር እኔ ማስተውሳለሁ በተለይ ሪያል ማድሪድ እና ጁቬንቱስ ሲጫወት ኢትዮጵያ ቴሌቪዥን ከ90 ደቂቃ በኋላ ሌላ 30 ደቂቃ ይጨምር ነበር ጨዋታው እና እንደገጠሚ እንዳል ነበሩት ቪቲአር ማስተር ኮንትሮል ሩም እንዳል ዳይሬክተሮቹ ነው እንደገጠሚ ኳስ የሚወድ ሰው አልነበረም ማንም ሰው ለ90 ደቂቃ ሲያልቅ እንጨርሷልን ብለው እየጠበቁ ቁጭ ብለው ያወሩ ነው ሲያው ተጨማሪ ደቂቃ 4 ደቂቃም ተጨመረና 90 ደቂቃው አለቀ በቃ ብሔራዊ መዝሙር ግቡ ተባለ ኮሜንታተሩ እኮ ያወሩን ኤክስትራ ታይም 30 ደቂቃ ይጨመራል ተብሎ እየተጠበቀ ነው ብሔራዊ መዝሙር ተጀመረ ሰው ከቤት ወጣ ከቤት ወጥቶ ሰው ሩጫ ተጀመረ ከዛ ስራ ላይ ቁጭ ሁሉ ግዜ ኳስ 90 ደቂቃ ላይ ነው የሚያልቀው ጀም እንግዲህ ስራ ላይ ሰዓትም አሁን 7 ሰዓት ነው የሚያልቀው ኳሱ ካላለቀ ምን ታመጣ ይሄዳል ፍጼ በጣም ከልብ ነው እናመሰግነው እንግዲህ መላኩ ከቦሽ ላይ በደንብ እንጠብቃለን አው ነም አሁን ሬዲዮ ትዝታይን ስለቀሰቀሳችሁ ወደ ሬዲዮ ለምጣት አስባለሁ እና ዝግጁ ታዲያ ሳድስ ሊያስፈርም ቅድመ ዝግጅቱን አጠናቀቀ አው ወደድባችኋለሁ እስኪ እንግዲህ ለስንብት ማሚ ላይሁን ያለ ነው ዲጄ ናቲ ታዲያ ሳድስ ከ3 ሰዓት ጀምሮ እስከ 7 ሰዓት እንይ መስል ነበር ብለልን ለያይ ነው አስጀምሮ ያስፈጸመንን ሁሉ እግዚአብሔርን አመሰግነን በእያላችሁበት እንግዲህ ሰላም ለሊት አገሩ ስላላችሁ ውጭላላችሁ ጥሩ የረፍት ጊዜ ተመኘን ሸገር በሰንበት ልጅ መስደኛ ዝግጅቱ ለ12 ሰዓት ሲል ወደ እናንተ ይመለሳል የፊታችን ሰኞ ለክ 8 ሰዓት ሲል ከታዲያ ሳድስ ጋር ተገናኛላችሁ የዛ ሰው ይበለን በማሚ ላይ ዘፈን ነው ምንሰነባበተው ኑሩልን እንኑር ኢትዮጵያችንም ለዘላ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር